በላይ ለማርያም ድንግል የሥላሴ ክሙ ተረክበ በዮርዳኖስ ቅድመ ወበታ ወርካይበ ወንጀል ከመነበበ ስባት ለክሙ ለቤተ ክርስቲያን ሥላሴ አነቅጽያ አንትሙ ሱራፌልኒ ቅዳሴኦሙ ያእምሩ ግጻዌክሙ ስባት ለክሙ ፈጣሪያ ነጻይ ወወር አጋእዝት የሥላሴ ዘነጸሩክሙ ኤልያስ ወሙሴ በስባት ወበውዳሴ ስባት ለክሙ ወወልድ ወመንፈስ ቅዱስ ለዝክር ክሙ ሕይወት ሶበ ከናፍር ያእከስት ስመ ዘሃክሙ በኩሉ ሰዓት ይስማም አፉየ